ሰላም ጤና ይስጥልን የተወደዳችሁ የቤተሰብ ቤተሰቦች የዛሬው ለታዩ ዜናዎች ማቅረባችንን ጀመርን አብራችሁን ቆዩ። የአማራ ክልል ምክር ቤት ዶክተር ይልቃል ከፋለን የክልሉ ርዕሰ መስተዳድር አድርጎ መረጠ። የአማራ ብልጽግና ፓርቲ የክልሉ ትምህርት ቢሮ ኃላፊ ነበሩት ዶክተር ይልቃል ከፋለን የክልሉ ርዕሰ መስተዳድር አድርጎ መርጧል። ዶክተር ይልቃል ከፋለ በደብረ ማርቆስ ዩኒቨርሲቲ ምክትል ፕሬዝዳንትና ፕሬዝዳንት በመሆን እንዲሁም በተለያዩ ኮሌጆች በመምህርነትና ዲን በመሆን በኃላፊነት ያገለገሉ አመራር ስለመሆናቸው በመከር ቤቱ ተገልጿል። ዶክተር ጌታቸው ጀምበር የክልሉ ምክትል ርዕሰ መስተዳድር ሆነው ሲመረጡ ከዚህ በተጨማሪ ወይዘሮ ፋንቱ ተስፋዬ የአማራ ክልል ምክር ቤት አፈጉባኤ እንዲሁም አቶ አማረ ሰጤ ምክትል አፈጉባኤ ሆነው ተሾመዋል። ክልሉን በርዕሰ መስተዳድርነት በማገልገል ላይ የነበሩት አቶ አገኘሁ ተሻገር ባለፈው ዓመት ጥቅምት መጨረሻ ላይ መሾማቸው ይታወሳል። በወቅቱ ርዕሰ መስተዳድር የነበሩት አቶ ተመስገን ጥሩነህ ለሌላ ኃላፊነት መታጨታቸውን ተከትሎ ለአማራ ክልል ምክር ቤት መልቀቂያ ማስገባታቸውን ተከትሎ ነበር አቶ አገኘሁ ተሻገር የተሾሙት። ሰኔ 15 ቀን 2011 ዓ.ም በክልሉ ተፈጸመ በተባለው የመፈንቅለ መንግስት ሙከራ የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንንና ሌሎች የአዴፓ አመራሮችና የጸጥታ አካላት ከተገደሉ አንድ ወር በኋላ አቶ ተመስገን ክልሉን እንዲመሩ መደረጋቸው ይታወሳል። የአማራ ክልል ምክር ቤት በዛሬው ጉባኤ የክልሉ ካቢኔ አባላትን በመምረጥ ሹመት ሰጥቷል። በዚህም የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ ሆኑት አቶ ጣይር መሐመድ የአማራ ክልል የቱሪዝም ቢሮን በኃላፊነት እንዲመሩ ተሹመዋል። የአዲሃኑ አቶ ተስፋሁን አለምነህ ደግሞ የአካባቢ ጥበቃ ባለስልጣን ሆነው ተሹመዋል። በፌዴራል የግብርና ሚኒስቴር ሚኒስትር ዴታ የነበሩት አይናለም ንጉሴ ደግሞ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ጉዳዮች አስተባባሪ ሆነዋል። አይናለም ንጉሴ የግብርና ሚኒስትር ዴታ ሆነው በጠቅላይ ሚኒስትር አብይ አህመድ የተሾሙት በጥቅምት 2011 ነበር። አንድ ግድብ አይደለም ለልማት አስፈላጊ ከሆነ ሌላም ግድብ እንጨምራለን ሲሉ አምባሳደር ዲና ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት ሳምንታዊ መግለጫ ሰጥቷል። በመግለጫቸውም ከተነሱት ጉዳዮች መካከል አንዱ የታላቁን የኢትዮጵያ ህዳሴ ግድብን በተመለከተ ነው። ካስፈለገ አንድ ግድብ ሳይሆን ለልማት አስፈላጊ ሆኖ ከተገኙ ሌላ መገንባታችን አይቀርም ሲሉ አምባሳደር ዲና ሙፍቲ ተናግረዋል። በቱኒዚያ በኩል እየተባለ ያለው ይህንን ውሃ እንጠቀምም ብላችሁ ፈርሙ የሚለውን ኢትዮጵያ አትፈርምም ሲሉ ተናግረዋል። ይህንን ግድብ አንዴ ጀምራችኋልና ጨርሱ። ሆኖም ግን ከዚህ ግድብ ውጪ ሌላ መስራትም ሆነ የመጠቀም መብት አይኖራችሁ የሚል ፊርማ ነው የቀረበው። ኢትዮጵያ ግን እንደዚህ አይነት ስምምነት ውስጥ አትገባም፣ የቀረበላትም አትፈርምም ሲሉ አምባሳደሩ ተናግረዋል። በሶማሌ ክልል በአንድ የምርጫ ጣቢያ የድምፅ አሰጣጥ ሂደት ተቋረጠ። በሶማሌ ክልል በሚገኘው ሞያሌ ምርጫ ክልል ስር በአንድ ጣቢያ ያሉ የምርጫ አስፈጻሚዎች ለደህንነታቸው በመስጋታቸው ምክንያት በአካባቢው የሚደረገው ምርጫ እንዲቋረጥ መደረጉን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። ቦርዱ ምርጫው እንዲቋረጥ ያደረገው ከምርጫ አስፈጻሚዎቹ ሪፖርት ከደረሰው በኋላ መሆኑንም አስታውቋል። የቦርዱ ሰብሳቢ ይህን ያሉት በዛሬው ዕለት የሶማሌ ክልልን ጨምሮ በሶስት ክልሎች እየተካሄደ ያለውን ምርጫ በተመለከተ በአዲስ አበባው ስካይላይት ሆቴል በሰጡት መግለጫ ነው። የሞያሌ ምርጫ ክልል በሶማሌና በኦሮሚያ ክልል ድንበር ላይ እንደሚገኝ ያስታወሱት ኃላፊዋ ቦርዱ በአካባቢው ያለውን ሁኔታ ሁለቱም ክልሎች እንዲያውቁት ማድረጉን ገልጿል። አጋጠመ የተባለውን የጸጥታ ስጋት ምንነት በተመለከተ ከጋዜጠኞች የተጠየቁት ሰብሳቢዋ ምርጫ አስፈጻሚዎችን እየጠበቁ ያሉት የሶማሌ ክልል ሚሊሻዎች ናቸው፣ እዚያው አካባቢ የኦሮሚያ ፖሊስን በማየታቸው ግራ በመጋባት ደህንነት አልተሰማንም ብለው ነው ሪፖርት ያደረጉት ሲሉ ምላሽ ሰጥቷል። ሁለት የሲዳማ ክልል የፓርላማ ተመራጮች ወደ ተወካዮች ምክር ቤት ላይገቡ እንደሚችሉ አስጠነቀቁ። በስድስተኛው ሀገራዊ ምርጫ በሲዳማ ክልል ለፓርላማ የተወዳደሩት ሁለት ተመራጮች በመጪው ሳምንት መጀመሪያ ወደሚከፈተው የተወካዮች ምክር ቤት ላይገቡ እንደሚችሉ አስጠነቀቁ። የሲዳማ አርነት ንቅናቄ ሲያን አመራሮች የሆኑት ሁለቱ ግለሰቦች በፓርቲያቸውና በሲዳማ ብልጽግና መካከል ያለው የቅንጅት ሂደት እልባት ካላገኘ ወደ ፓርላማ ላለመግባት መወሰናቸውን ኢትዮጵያ ኢንሳይደር ዘግቧል።
የህዝብ ተወካዮች ምክር ቤትን ከመቀላቀላቸው በፊት ያስቀመጡት ቅድመ ሁኔታ እንዲሟላ የጠየቁት የፓርላማ ተመራጮች አቶ ሰላሙ ቡላዶና አቶ ደሳሌ ሜሳ ናቸው። የሲያን ኢኮኖሚ ዘርፍ ኃላፊ አቶ ሰላሙ በሲዳማ ክልል በቡርሳ ምርጫ ክልል ተወዳድረው ያሸነፉ ሲሆን የፓርቲው ህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ደሳሌ ደግሞ በቱላ ምርጫ ክልል ለፓርላማ የተመረጡ ናቸው። ሁለቱ ተመራጮች ባለፈው ሰኔ ወር በተካሄደው ምርጫ ለውድድር የቀረቡት ገዢው ብልጽግና ፓርቲን ወክለው እንደነበር ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ሁለቱ የሲያን ከፍተኛ አመራሮች በብልጽግና ስም ለምርጫ የቀረቡት ፓርቲያቸው ከሲዳማ ብልጽግና ፓርቲ ጋር የፈጠረው ቅንጅት በፍጥነት እውቅና ያገኛል ብለው በማሰባቸው እንደነበር ተናግረዋል። የፓርላማ ተመራጮቹ ከቅንጅቱ ጋር በተያያዘ ያስቀመጧቸው ሁለት ቅድመ ሁኔታዎች ካልተሟሉ በሚቀጥለው ሳምንት ሰኞ የሚመሰረተው የፌዴራል መንግስት ፓርላማ አካል እንደማይሆኑ አስታውቋል። የኢዜማ ጠቅላላ ጉባኤ የምርጫ ቦርድን ትዕዛዝ ለማስፈጸም አስቸኳይ ስብሰባ ሊያካሄድ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ጠቅላላ ጉባኤ የመጀመሪያ አስቸኳይ ስብሰባውን በመጪው ቅዳሜና እሁድ ሊያካሄድ ነው። የፓርቲው ጠቅላላ ጉባኤ አስቸኳይ ስብሰባውን የሚያካሄደው የኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲው መተዳደሪያ ደንብ ላይ ማሻሻያ እንዲደረግ በመወሰኑ መሆኑን የኢዜማ ህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ተናግረዋል። በምርጫ ቦርድ የጊዜ ገደብ መሰረት ኢዜማ የመተዳደሪያ ደንቡን ማሻሻል የሚጠበቅበት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ባሉት የሶስት ወራት ጊዜ እንደሆነ አቶ ናትናኤል ገልጿል። በኢዜማ መተዳደሪያ ደንብ መሰረት የፓርቲው ከፍተኛ የስልጣን አካል የሆነው ጠቅላላ ጉባኤ መደበኛ ስብሰባ የሚያካሂደው በየሶስት ዓመቱ ነው። ጠቅላላ ጉባኤውን አስቸኳይ ስብሰባ እንዲቀመጥ ያስገደደው የምርጫ ቦርድ ውሳኔ ኢዜማ በመተዳደሪያ ደንቡ አራት ጉዳዮችን እንዲያሟላ ያዛል። የፓርቲው አባላት በሀገር አቀፍና በሌሎች ምርጫዎች በሚታጩበት ወቅት በፖለቲካ ፓርቲ ውስጥ የሚፈጠሩ አለመግባባቶች የሚፈቱበትን ስርዓት፣ ማንኛውም አባል እኩል ድምፅ ያለው መሆኑን የሚገልጽ ድንጋጌ በፓርቲው መተዳደሪያ ውስጥ እንዲካተት ማድረግና የፓርቲው አመራሮችና ኃላፊዎች አመራረጥ ግልጽ፣ ነጻና ፍትሃዊ እንዲሁም በሚስጥር የሚሰጥ መሆኑን በግልጽ የሚያስቀምጥ አንቀጽ የሚሉ ናቸው። በናዚ 11000 ሰዎች ግድያ ተባባሪ ነበሩ የተባሉ የ96 ዓመት ሴት ተሰወሩ። ስቱተፎ ተብሎ በሚጠራው የናዚ ማጎሪያ ካምፕ ሰራተኛ የነበሩና በሰዎች ግድያ ተባባሪ ናቸው የተባሉ የ96 ዓመት ሴት ከሚኖሩበት የአዛውንቶች ማቆያ መሰወራቸው ተነግሯል። አዛውንቷ በ11000 ሰዎች ግድያ ውስጥ በተባባሪነት ተጠርጥረው ክስ ተመስርቶባቸው ሰሜን ጀርመን ባለ ፍርድ ቤት ዛሬ ሐሙስ መቅረብ ነበረባቸው። ኢራ መጋርድ ፉርቸነር የተባሉት አዛውንት ከሚኖሩበት የአዛውንቶች ማቆያ ከወጡ በኋላ በባቡር ተሳፍረው ወደ ጀርመኗ ሃምቡርግ ሳይጓዙ አይቀርም ተብሏል። የፍርድ ቤቱ ዳኛ ዶሚኒክ ግሮስ በአዛውንቷ ላይ የእስር ማዘዣ መውጣቱን ተናግረዋል። በናዚ ጉዳት የደረሰባቸው የቤተሰብ አባላትን የሚወክሉ ቡድኖች የአዛውንቷ የማምለጥ ዜና አበሳጭቶናል ብሏል። ከነዚህ ቡድኖች መካከል አንዱ ዓለም አቀፍ የኦሽዊትስ ኮሚቴ የአዛውንቷ መጥፋት የሚያመለክተው ሕግንና ከናዚ ጥቃት የተረፉ ሰዎች መዳፈርን ነው ብሏል። አዛውንቷ ሁለተኛው የዓለም ጦርነት እንደ አውሮፓውያን አቆጣጠር 1945 ከመጠናቀቁ በፊት ፖላንድ ውስጥ በነበረ የናዚ ማጎሪያ ካምፕ ውስጥ ምን እንደተከናወነ ዝርዝር መረጃ አላቸው። ተከሳሿ እንደ አውሮፓውያን አቆጣጠር 1954 ላይ የማጎሪያ ካምፕ ኃላፊ ሆፕ በቃሉ የሚነግረኝን ከመጻፍ ውጪ በካምፕ ውስጥ ስለተፈጸመው ግድያ የማውቀው ነገር የለም ብለው ነበር። የአዛውንቷ ፍርድ በናዚ ጀርመን ከተፈጸሙት ግድያዎች ጋር በተያያዘ ከመጨረሻዎቹ የፍርድ ሂደቶች መካከል አንዱ ነው ተብሏል። ለዚህ ደግሞ ምክንያቱ በዚህ ወንጀል ተሳታፊ ናቸው የሚባሉት በሞት በመለየታቸው ነው። በአሁኗ ፖላንድ ውስጥ ተቋቁሞ በነበረው ስቱት ሆፕ ካምፕ ውስጥ ከ100,000 የማያንሱ ሰዎች ታጉረው ነበር። ከእነዚህ መካከል ወደ 65,000 የሚጠጉት ተገድሏል። በስቱት ሆፍ የናዚ ማጎሪያ ካምፕ ሰዎች በመርዛማ ጋዝ በጥይት ተመተው አሊያም መርፌ ተወቅተው ይገደሉ ነበር። በካምፑ ከተገደሉት አብዛኞቹ አይሁዳውያን፣ የፖላንድ ዜጎችና በጦርነት ወቅት የተማረኩ የሶቪየት ወታደሮች ይገኙበታል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።